የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በተከታይነት ማን ያዘዋል እጅግ በጉጉት የሚጠበቅ ሀገርኛ ፊልም በቅርቡ ይከፈታል። በዚህ ፊልም ላይ የተሳተፉ አሉ የተባሉ ተዋናዮች አሉ። እነ ማንዴላ፣ እነ አማኑኤል ከእነሱ ጋር አብራ ትሰራለች። የመጀመሪያ ፊልሟ ነው። እሱን ለማስተዋወቅ መታለች ለሄቨን። እንዴት ነው ሄቨን? ሄቨን እንዴት ነሽ? እግዚአብሔር ይመስገን። ሄቨን ነው አደለ? ለየት ያለ ገነት ላለማለት ነው። አሁን ገኒ ቢባል ምንድን ነው ችግሩ? ነው ወይስ የቤተሰብ ምርጫ ነው? ፈልገሹ ነው? አባቴን ያወጣልኝ ሄቨን ብሎ። እኔ እንጃ ገነት ለምን እንዳላለኝ አልጠየቅኩትም። ያው ግን ሰዎች ሲጠይቁሽ በአማርኛ እኛም ሄቨን እንዳለ መናገር ትችያለሽ። ያው ገነት ማለት ነው። ትርጉሙን ነግራቸዋለሁ ለአብዛኞቹ። ሄቨን ሲባል የማያውቁት ሰዎች አሉ፣ ፌቨን የሚመስላቸውም አሉ። ከዛ ገነት ማለት ነው ብዬ ነግራቸዋል። 22 ዓመትሽ ነው? 22 ሊዝ 2 ወር ቀረ። ይህ የመጀመሪያ ፊልምሽ ነው እንጂ ተከታታይ ድራማዎች፣ በሁለት ተከታታይ ድራማዎች ላይ ተሳተፊያለሽ? 9ኛው ሺ እና አሁን ደግሞ ናፍቆት ድራማ። ስለ ሄቨን ሳጣራ መንታ መንገድ ላይ ነው ያለችው። በዚህ በኩል ቢዝነስ ማኔጅመንት ትማራለች፣ በዚህ በኩል ደግሞ 3ኛ ዓመት ተማሪ ነች። በዚህ በኩል ደግሞ አርቲስትነቱ አለ፣ ነጋዴም አርቲስትም እና እያነጻጸረሽ የትኛው ይሻለኛል አይነት ላይ ነው ወይስ ሁለቱንም ጎን ለጎን ለማስኬድ ነው? ሁለቱንም ጎን ለጎን ለማስኬድ ነው፣ ግን በዋናነት አርቲስትነቱ ላይ ያተኩራለሁ። በትርፍ ጊዜ ነው ያንን የምሰራው። አርቱ ስለሌለው ለስሜት አርቱ አለ። ስሌት ደግሞ ሲሆን ጥሩ እኮ ነው። እሺ፣ ያው እንደዛ ብለን። ኦንላይን ሾፒንግ ሰሪያለሽ? አዎ። እንዴት ነው ንግድ እንድንመጣ? ጥሩ ነው፣ ቆንጆ ነው፣ በጣም የሚጋብዝ ነው። አዎ። ምን ምን ትሸጫለሽ አሁን ኦንላይን ላይ? ብዙ ጊዜ በኦንላይን የሚታየውና የሚመጣው እቃ ይለያያል። ልክ ነህ በደንብ። አዎ፣ አብዛኞቹ ጥሩ ናቸው፣ ግን አልፎ አልፎ ያጋጥማል። ካዘዝከው አንድ ሁለት ልብስ ቢበላሽ ችግር የለውም፣ አብዛኛው ግን ጥሩ ሆኖ ስለሚመጣ እንደዛ አይነት ነገር። የኦንላይን ነገር ካነሳሽ እኔ በራሴ ልጅ ነው የምኮራው፣ ግን በኦንላይን የሚታዘዘው ዲጄ ካሊድ ሆኖ ሲመጣ ማንዴላ የሚለውን አንድ ሜም አይቼዋለሁ። እኔ ግን ገልብጬ ነው በኦንላይን የሚታዘዘው ሲመጣ ዲጄ ካሊድ ነው። እንደውም የሀገር ውስጥ ነገር ግን ኦንላይን ጥሩ አሁን በደንብ እየለመደ ነው ሊባል ይችላል? አዎ፣ በደንብ ከሚታሰበው በላይ ሰው በኦንላይን የሚገበያይ አይመስልም፣ ግን በደንብ ብዙ ሰው አለ፣ ብዙ ደንበኛ አለ። ሀብታም ነሽ? አይደለሁ፣ ለመሆን እሞክራለሁ። ሀብታም የመሆን ሀሳብ ሳለሽ? ያው ባለጸጋነትን ማንም አይጠላም፣ ስለዚህ ሀብታም በሆን ደስ ይለኛል፣ ግን አሁን አይደለሁ። ሀብታም መንግስተ ሰማያት አይወርስም ስለሚል አሌ ባለፈው እዚህ ጋር ብዬው ዲሽታጊና ምን ቢመጣ ሰው ምናምን ብሎ ነበር። አንቺ ሀብታም መሆን ስትይ በደንብ ቆጥረሽ የማትጠልቂው ወይንስ ለኑሮሽ የሚያስፈልግ? አይ የተጋነነ ሀብት አልፈልግም። የሚያስፈልገኝን ነገር ማሟላበት፣ ሳልጨናነቅ የምኖርበት፣ ቤተሰቤን፣ ወደፊት ደግሞ ትዳርም ልጅም ሲኖረኝ የተሳካ ህይወት መምራት የምችልበት ነገር ካለኝ ይላል። ከዛ ውጭ ምንም ነገር አልፈልግም። ወደፊት ስትይ አሁን እንዴት ነሽ? አሁን ደህና ነኝ። ጤንነት እግዚአብሔር ይመስገን። የፍቅር ጓደኛ አለች? አይ የለኝም፣ እስኪ እያሰብኩ ነው። ባለፈው አቡን እዚህ የጋበዝኩት ጊዜ ስለ አንቺ በጣም የብዙ ሰው ጥያቄ ነው። አሁንም ቢሆን ምንድን ነው ግንኙነታችሁ? አሁንም የጾም ነው? ጾም አልተፈታም እስካሁን እኛ ጋር። ምንድን ነው ማለት? በጣም እንዴት እንዲህ አይነት ወሬ ሊወራ ይችላል? በጣም ትቀራረባላችሁ? አዎ፣ እንደዛ ሳይሆን ማስታወቂያ ነበረ፣ የቲሸርት ማስታወቂያ የካፕል ለው ልብሱ እና እሱን ለብሰን 1 3 4 የተለያየ አይነት ፎቶ ፖስት አደረግን መሰለኝ። እና ያው ሰውም ጋር ልክ ነው፣ በዛ መንገድ ስለሆነ የደረሰው ለዛ ነው። ግን ማስታወቂያው ቃይደዋችሁ እንደዚህአይመስልብሏልና የምር አንዳንዴ መምሰል ሲኖርባችሁ እናንተ ሆናችሁ የሚል አስተያየት ስለሰማው ነው። አዎ፣ የካፕል ፎቶ አይደለም የምንነሳው፣ እንደ ካፕል አክት ማድረግ ነበረብን ለፎቶ እና ልብሱም እንዲያምር ማለት ነው እንጂ ምንም ነገር በፍጹም ምንም ነገር የለን። ለምሳሌ
አንዳንዶች የሚጽፏቸው ነገሮች ሳይ ከሾው በኋላ አብራችሁ ታያላችሁ? በጣም ይገርማል ሰይፍሻ፣ እውነት ለመናገር አንድም ቀን በውጪ ተገናኝተን አናውቅም እኔና ሱራፌል ብስራት። እንዳጋጣሚ ሆኖ መገናኘት የምንችልበት ብዙ ሚንስ ሊኖር ይችላል፣ ግን እስካሁን ድረስ አንድም ማስታወሰው ቀን የለንም። ከስራ ውጪ የተገናኘንበት ለቲሸርት ማስታወቂያም ቢሆን ስራችንን ሰርተን ወደ የቤታችን አንድም ቀን ውጭ ካፌ እንኳን ሻይ ጠጣን። ታዲያ ምንድን ነው ሰው እንደሚያወራው? ስላንቻውን ስታስቢ እንደ እቅድ ምን አስቀምጠሻል? የቢዝነስ ማኔጅመንቱን ተመረቅሽ እንበል፣ በዚህም በኩል ኦንላይን ሾፒንግና ፊልሞችን ታስኬጃለሽ። ከአስር ዓመት በኋላ ፌቨንን ምን ሆና እንጠብቃት? ከአስር ዓመት በኋላ በጣም ብዙ ነው፣ ብዙ ነገር ይሰራበታል። አስር ዓመት በቀጣይም በጣም ብዙ ትልልቅ ፕሮጀክቶች አሉኝ፣ ይሰራሉ ብዬ የምጠብቃቸው በጣም ጥሩ እና አስር ዓመት በጣም ጥሩ ተዋናይ፣ የልጆች እናት ልሆን እችላለሁ። ከአስር ዓመት ልጅ ላይ ግን በጣም አተኩረች። አይ አስር ዓመት በጣም ብዬ ነው። በዚህ ቃለ ምልልስ ሶስቴ ነው ልጅ ያልሽው፣ አልታወቀኝም። እና የልጆች እናት ልጅ ማን ይጠላል? ግን በፕሮግራምና በቅድ ሲሆን ደስ ይላል። የተረጋጋ ቤተሰብ ያላት መሆን ስለምፈልግ ነው። እና በስራዬ በጣም ብዙ ጥሩ የሚባሉ ፊልሞችን ጥሩ መልእክት የያዙ ብዙ ሊባሉ የሚችሉ ብዙ ነገሮች አሉ ያልተሰሩ፣ እና እነሱንም ሰርተሽ በቃ የሆነች ሄቨንን የሆነ ቦታ ላይ ማስቀመጥ ትፈልጊያለሽ? አዎ በደንብ። አሁን የሰራሽው አዲሱ ማን ያዘዋል ፊልም ስሰማ ገለዋን ቸርችራ የምታድር ትምህርቷን ጎን ለጎን የምትማር ሴት ሆነሽ ነው የምትተውኝ። ትንሽ ፈታኝ ገጸ ባህሪ ይመስለኛል። አዎ በጣም መጀመሪያ ስክሪፕቱን ሳነበው በጣም ነበር ፊል ያደረግኩት። እውነት ለመናገር የኔ ካራክተር ረዴት ትባላለች እና የ12ኛ ክፍል ተማሪ ናት። ማታ ማታ ሴተኛ አዳሪነት እየሰራች ቤተሰቦቿን፣ እህት ወንድሞቿን የምትረዳ ካራክተር ናት። ያንን ስራ መስራቷ ግዴታ ነው ለእሷ፣ ቤተሰቧ የሚኖረው በእሷ ስለሆነ ማለት ነው። ግን ቀን ቀን ትምህርት ቤት ሌላ ካራክተር ነው ያላት፣ ማታ ማታ ሌላ ካራክተር ነው ያላት እና በጣም ፈታኝ ነው። ኢቭን ከዛ በኋላ እሷን ካራክተር ከተጫወትኩ በኋላ ሴተኛ አዳሪዎችን ማየት እስከ ማልችል ድረስ ማለት ፊልሞቻችን ላይ የተሳሉት ካራክተሮች ሴተኛ አዳሪ ሲባል ወይ መጠጥ ቤት ውስጥ ወይ አጉል ንግግር ሲናገሩ ምናምን ነው የምናውቃቸው። ከዛ ውጪ በስተጀርባ ያላቸውን ህይወት በትንሹም ቢሆን ይናገራል ብዬ አስባለሁ ፊልሙ። ማን ያዘዋል አዲስ ፊልም ነው አሉ የተባሉ ተዋናዮች ግንባር ፈጥረውበታል። የተወሰነውን ክፍል አይተን እስኪ እንመለስ። እኔ ባንቺ ውስጥ ነው ያለሁት። በሳቅሽ ነው ስቅ ባሽ የበለጠ ያስነባኛል። አባ አንተ ከዓለም ሁሉ ምርጥ አባ፣ አባትሽን አፍቀዋል። የእናቴ ገዳይ አሁንም በህይወት አለ? እሱ ነው እየገደለ ያለው? ይችላል እንግዲህ እንደምታዩት ነው ትሪለሩ ላይ እንደምታዩት ነው። በጣም ለየት ባለ አቀራረብ የመጣ ትሪለር ዘውግ ያለው ፊልም ነው እና እንዳያችሁት አማኑኤል ሀብታሙ፣ ካሳሁን ፍስሐ፣ ማንዴላ ተፈራው እንዲሁም ሌሎችም አክተሮች አሉበት እና ማንዴላ በጣም በሚገርም ካራክተር እና በልዩ አተዋወቅ ነው የመጣው። በጣም ተወድታላችሁ እርግጠኛ ነኝ። እንግዲህ እኛ በጣም ወደነው እና ደስ ብሎ ነው የሰራ ነው። ማንዴላን ያላች ምስኪን ያች ይባላል። እንግዲህ እስኪ ማን ያዘዋልን አዲስ ፊልም ነው፣ አይታችሁ ተደሰቱ፣ ራሳችሁን ጠብቁ። ያው ከበርካታ ጊዜ በኋላ ስለሆነ አሁን የሲኒማ ኢንዱስትሪ እየተንቀሳቀሰ ያለው በአሪፍ ፊልም እየመጡ ልጆቻችን እና
ማን ያዘዋልን ይሉ ለማለት ነው። ስላንቺ ትንሽ ነገር እናውራ እስኪ። ድሮ እኔን ትመሲ ነበር? እንጃ መስላለሁ። እንዴት? እኔ ሲስተር ነኝ እህት ነች ይሉኛል በፊት። አንድ ፎቶ አለ። አረ ምናልባት ላሳይሽ? እስቲ ዋክ እስኪ ይሄን ፎቶ ላሳይሽና ሲስተር የት ነው ተመለጥሽ? ወይስ ፎቶሾፕ ነው? በጣም እንመሳሰላለን ደሞ። እንግዲህ ፎቶ ማስታወቂያ ነው። እኛ እያለን ዋናዎቹ ኦሪጂናል መላጣ በእናንተ ይሰራል። አይገርምም? ይሄን እንኳን ብትተውልን ምን አለ? በሰዓቱ አንተን ነበር ማስበው። በነገራችን ላይ ወይኔ ሰይፉ እንዴት ሆኖ ይሆን ይሁን ላዘመን አለ። ይሁት በቃ እድሜ ልኩን። የምን ማስታወቂያ ነው? የፀጉር ቅባት ማስታወቂያ ነው። ኦ እንዲህ ፀጉር የሚያሳምር መላጣ የሚያደርግ ሳይሆን ከመላጣነት ወደ ፀጉር የሚመልስ። ኦ ከዛ በኋላ ፀጉርሽ ይመለሳል ማለት ነው? አዎ። አይ በጣም ደስ ይላል ሄቨን። እስቲ ስለ ልጅነትሽ ደግሞ እናውራ። ቅድም ልጅ ልጅ እያልሽ ነበረ አይደለ? እስኪ አንቺ ልጅነት ይታይ። እቺ አንቺ ነሽ? አዎ። ኢትዮጵያዊነት ኮፍያ፣ ኢትዮጵያ የሚል ኮፍያ፣ አረንጓዴ ቢጫ ቀይ። ስለ ኢትዮጵያ ስታስቢ ምን ይሰማሽ? በጣም ደስተኛ ነኝ ኢትዮጵያዊ ስለመሆኔ። ከዛ አሁን ያለው ነገር በእርግጥ ልክ ላይሆን ይችላል፣ ግን መቼም ቢሆን እኔ በሀገሬ ተስፋ አልቆርጥም። ሁሌም የተሻለ ነገር እንደሚመጣ እርግጠኛ ነኝ እና በነገዋ ኢትዮጵያ በጣም ተስፋ አለኝ። የሳሪስ ልጅ ነሽ? አዎ። ሳሪስ ሰማ አንቺ አለሽ፣ ማስተዋል አለች፣ ፍናን አለች፣ ሚካኤል ታምሬ ልምጣ እንዴ? እኔም እባክህ ደስ ይለናል። አሪፍ አሪፎቹ እንዳለ ተሰባስባቸው። አዎ። በልጅነትሽ ጊታር ይዘሽ እያየው ነው። ሙዚቃ መሳሪያ ትሞክሪያለሽ? አልሞክርም። መያዝ አያያዝሽ ግን ትንሽ መስጦኛል። አዎ እንግዲህ ወይ ድሮ ያን ያስብ ነበር ሙዚቀኛ ለመሆን መሰለኝ። የአሁኗ ካራክተሪ በነገራችን ላይ ናፍቆት ድራማ ላይ ድራመር ናት እና በጣም ወጣ ያለች ሮክስታር ካራክተር ናት። ምናልባት ለሱ ይሆናል እየተለማመድኩ። ቲክቶከር ነሽ አይደል? ቲክቶከር አይደለሁም፣ ግን በአንድ ወቅት ዘፈን እያስመሰልሽ ትወጪ ነበር ቲክቶክ ላይ። አዎ ቲክቶክ ያኔ የኮሮና ታይም ላይ ሜጃ የለም። አዎ ቤት ነው የምንቀመጠው ምናምን እንደ ጊዜ ማሳለፊያ ትንሽ ትንሽ ሞክር ነበር። አሁን ላይ እንኳን ብዙም አይደለሁ። ምክንያቱም አሁን ለምሳሌ ቲክቶክ ምናምን እንደዚህ መገናኛ ብዙሃኑ ምናምን በጣም እየሰፋ በሄደ ቁጥር ሰዎች የተለያየ ተሰጧቸውን ለማውጣት እድል አመቻችቶላቸዋል። ምን ጠቀሜንት ያለሽ አሁን ቲክቶክ? ቲክቶክ ለእኔ እንዳልኩ ኦንላይን ሾፒንግን ፕሮሞት እንዳረግበት ረድቶኛል። ይሄኛውንም ያልከሆንም የህትመት ቤቱንም ምናምን በሱ ፕሮሞት አደርጋለሁ። ህትመት ቤትም አለሽ? አዎ። ምንድን የምታትሚው? ቲሸርቶች እና የባህል ልብሶች እሰራለሁ፣ ዲዛይን አድርጋለሁ። በሱ ላይ ህትመት ይኖረዋል እና ቆንጆ ቆንጆ ልብሶች አሉ በዛው ከፈለጋችሁ። አሁን ይህን አትመሽው ነው? ይህን ቀሚስ? አይ የታተመ አይደለም። ይሄ ቀሚስ ቲሸርት ብቻ ነው። በጣም ስለ ነገዋ ሄቨን ስታስቢ መቼም ቁጭ ብለሽ ታስቢያለሽ ብዬ አስባለሁ። የፍቅር አጋሪሽ ምን አይነት ሰው የሚሆን ይመስልሻል? አንዳንዴ በነገራችን ላይ አንዱ አስር መስፈርት ነበራት። አስር መስፈርት ምን መሰለሽ? በቃ እንደዚህ ቁመቱ፣ ዝግባ፣ ውፍረቱ፣ የቀይዳማ ምናምን እያለች እና በየአመቱ በየጊዜው ሲሰረስ መጨረሻ ላይ ብቻ ወንድ ይሁን የሚል ቃል ይህ ሁሉ ተብሎ አንዳንዴ መስፈርት በጣም ይበዛና የምትገምችው ሊሆን ይችላል የሚሆነው። አንዳንዴ ደግሞ የምትገምችው ልታገኝ ትችላለሽ። አሁን ለምሳሌ ሄቨን የፍቅር አጋሯ ምን አይነት ሰው የሚሆን ይመስላታል? አይ መስፈርት ብዬ ያስቀመጥኩት ነገር የለኝም እውነት ለመናገር የቁመቱ መልኩ ምናምን ሳይሆን፣ ግን ያው ከሙያዬ ጋር አብሮ ለመስራት ፈቃደኛ የሚሆን አይነት እንድትመስል ማተሚያ ቤት ያለው በፍጹም ቲሸርት አቅራቢ ቲሸርት ይቅር፣ የትኛው ሙያ ያኛው? አይ የአርቱን ተዋናይ የሆነ እሺ፣ ተዋናይ ነው። እንደዛ አላልኩ። ደራሲ ዳይሬክተር? እንደዛ ሳይሆን ስፔሲፊክ ያደረኩት ነገር የለም፣ ግን
ብቻ ቤተሰቡን አክባሪ ለትዳሩ ጥሩም ይሆን ያው በቃ መልካም ወንድ ይሁን እንጂ እንትን ብዬ ያስቀመጥኩት መስፈርት የለኝም። በመስፈርት የሚሆንም አይመስለኝም። እሱ ነው የሚሰጠው። አዎ ፈጣሪ ይሰጠኝ። ስለዚህ ሲሰጥሽ እኛም ቀደም እንዳልሽው ከ10 አመት በኋላ ልጆችሽን ይዘሽ እዚህ ምትመጪ መስልሻል? አይቀርም። እስኪ ወደዚህ ደግሞ ጣራ ላርገውና አዲስ ነጠላ ዜማውን ደግሞ እሱ ያስተዋውቃል። ቶክቻውን ታቂዋለሽ? ዘፈኑን ሰምተሽለታል? እስኪ ሞቅ አርገን ቶክቻውን ደግሞ ወደዚህ እንጋብዘው። እስኪ ቶክቻው ቶክቻው እንዴት ነህ? እግዚአብሔር ይመስገን። ሁሉ ነገር ጥሩ? ሁሉ ሰላም አልካት? አዎ ቤታችን። ስለዩ ደስ ብሎኛል። ባለፈው አውርተና እንደዚህ አሪፍ ዘፈን ሰርታ አሁን ደግሞ ይበልጥ አሪፍ ዘፈን ሰርተን የመጣው ማለት ነው። ማለት ነው ጥንቅር ይበል። እንዴት አገኛችሁት? ጥንቅር ጥንቅር ይበል። ጥንቅር እውነት ነው። ምንድነው ጥንቅር የሚለው? ጥንቅር የሚለውን መሰለ ስፔሻሊ እኛ ሀገር ብዙ ጊዜ የተማረ ሰው የሚሰጠው ማዕረግ አለ። ሁላችንም የተማረን ሰው ፕሮፌሰር ሲባል ዶክተር ሲባል የምንሰጠው ማዕረግ ነበረ ለብዙ ዘመን ስፔሻሊ ከኔ ጀምሮ ማለት ነው። እና የነበረን ግንዛቤ ነበረ። ያንን ግንዛቤ ያጣሁበት ሲዝን ነው ስፔሻሊ ይሄ 3 ዓመት ብዙ አዋቂ የሚባሉ ሰዎች ፕሮፌሰር ምናምን ተብሎ ቅጽል ስም ተጽፎላቸው የሚሆኑት ነገር የሚያደርጉት ነገር የሚናገሩት ነገር አንዳንዶቹ የኢትዮጵያ ምርጥ ባላንጣ ቁጥር አንድ ጠላት ናቸው። ስፔሻሊ ኢትዮጵያውያን ሆኖ ማለት ነው። ግብፅ፣ ሱዳን ምናምን እነሱን ተዋቸው። ከነሱ በላይ ሁሉም የጠሉን ኢትዮጵያውያን አይቻለሁ። ግን እኮ ተምረው እውቀት ኑሯቸው አሉ ሆነው በጣም አገራቸውን የሚጠቅሙ ሰው የሚያስብ ኑሮ የሚያቀል የችግር መላ የሚሰጡ በጣም እውቀታቸውን ለሕዝብ ያዋሉ በጣም ብዙ አሉ። ለእነሱ ግን ክብር ይገባል። ጥንቅር ይበል ሁሉንም እንዳያወጣ አሉ። ግን እነሱ ቦታ አላገኙም። ሴፍ እየእውነቱን ለመናገር በጣም መልካም የሚሰሩ ሰዎች ቦታ ብዙ አላገኙ። ሚዲያውን የተቆጣጠሩት እነዚህ ናቸው። ኬጂ የኬጂ ማይንድ ይዞ ማለት ነው። መልሶ ከእንደገና መማር ያለባቸው ተረዳኛ አለ። ስለዚህ ወሬ አንስማ፣ ለወሬ ለጠብ ለምናምን ለምግጭት የምናውለውን ኃይል ወደ እንስራበታው። ትስማማላችሁ? እንዴት ነው? ኧረ በጣም እንደው ከዘፈን በፊት ትንሽ ነገር እናውራ። እላይ ላይ አሁን ብዙ ሰንሰለት አያለሁ። ቶክቻው ምንድን ነው? የሰንሰለቱ መብዛት ሌላ ምክንያት አለው? ታችም አለ አይደል? እስኪ አለ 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 ሰንሰለት ድራማው። እንዴ ቶክቻው ሰንሰለት ምንድን ነው ምክንያቱ? ያው ከልጅነት የጀምሮ አደርጋለሁ። እውነቱን ለመናገር ድንገት አንተም ታስታውሳለህ ድሮ ያሳያለን አረጋለሁ ከልጅነት ጀምሮ። ምክንያት ግን አለህ ሰንሰለት የመውደድህ? ወዳለሁ። አይ ዶንት ኖ ድንገት ከምን የመነጨ እንደሆነ ባላቅም፣ አሁን ግን ልተርጉመውና ድህነትን ማነቂያ ነው። ድህነትን አንቀን ነው የምንገለው ነው። ይህንን ግን ቀጥተኛ ትርጉም ተርጉመው ትችት ፌስቡክ ላይ ስድብ እንዳያሰማ። ድህነትን እኮ ነው ድህነትን እንዴ ድህነትን እንደው ካገኘው አይቀር የስ ቅድም ስለ እርቅ ስናወራ ነበረ። በአንድ ወቅት ዘሪቱ ያምቡሌን በተመለከተ ሀሳብ ስታ ነበረ። ከዛ አስተያየቷ በኋላ አግኝታታል? ዘሪቱን ዜድ አግኝቻታለሁ። ምን አልካት? እንዲዜ በጣም ምርጥ ሰው ነች እኮ የእውነት አደለ? ዘሪቱ በጣም ምርጥ በጊዜው እንደተች በጣም የሚያምር ነገር ነው የምትሰራው። እኔ ምንኛ ለኛ ተጋጨ ነው ያልተጋጨውም አላቅም። ይህንን ነገር ውጭ እነሱ አጋጩን እነሱ ምን እንዳሉ አላቅም። እኛ ኧረ ተገናኝተናል ብዙ ጊዜ። ያምቡሌን ክፈቱላቸው ማለቷ እሷን በክፋት አይደለም። እንደዛ ብላለች ካለችም ደግሞ ምን አሪፍ እኮ ይከፈት እኮ ነው ያለችው አይደለ? ምን ክፉ አለው ታዲያ? እና ጠብ የለም አይደለ? ኧረ ኧረ እሷ እንደዚህም አይነት ሰው አይደለችም። ብዙ ጊዜ ቶክቻው ይሄዳል ወደ ሙዚቃው እንደገና ይመጣል። እንደውም አንዳንዶች ምን ይላሉ፣ በገቢው ጥሩ ሲሆን ሙዚቃ ትዝ አይለውም። አረ በስባ ትንሽ ደግሞ ጎደል ሲል ወይም ደግሞ የማጣት ስሜቱ ሲሆን ደግሞ ሙዚቃ ትዝ ይለዋል ብለው ሲተቹ ስለሰማሁ ምርጥ መዛል ልመልስ።
እስኪ የትኛው ሙዚቃ ነው ኢትዮጵያ ውስጥ ገበያ በጣው? ያምቡሌ ውሱ ውሱ አለፋ ረጅም ጊዜ ውሱ አለፈ። አሁን ገበያ የሚገኝበት ሙዚቃ አለ እንዴ? ኢትዮጵያ ውስጥ እኮ ኮንሰርት የለ እንዳለማንጫ በአራት አመት አንድ ጊዜ እሱንም ሶስት እና አራት ሰዎች ናቸው የሚሰሩት። ጭቁን የሆነ እኮ በጣም እኮ በሙዚቃ እኮ አደገኛ አመታት የተመታ ምድር ኢትዮጵያ ውስጥ እኮ ሙዚቃ የለም ማለት ይቻላል አይደል? እውነቱን ለመናገር አለ ግን እሺ፣ የለም የለም እንበለዋ ለመሰለ ብዙ በቃ እነዛ ሄደው እኮ ተሰላችተው ብዙ ነገር አልፎ እንዲያ እኮ በሰላሙ ጊዜ የሌለውን አሁን ከየት መጥቼ ነው ለገንዘብ ብዬ? የለም አረ የለም። በፊት አሁን ምሽት መዝናኛዎች ትሰራ ነበረ፣ ኮንሰርት ትሰራለ፣ አሁን በምን ትተዳደራለ? እርግጥ አሁንም በምን ትተዳደራለ ቢለው ጥያቄ መቼስ እግዚአብሔር ያኖራል በሚለው እንውሰድ። ቆንጆ ኑሮ ነው የምንኖረው፣ ጥሩ ኑሮ እንኖራለን። ቤት ነው በዛ ነው በዚህ ነው የሚለውን ለጊዜው ኔክስት ታይም ሚስጥር ነው፣ ይወጣል። ብዙ ነገሮች አሉ፣ ብቻ እግዚአብሔር ያኖራል። ቢዝነሶች አሉ፣ ብዙ የጀማመርናቸው ነገሮች አሉ፣ ግን እግዚአብሔር በደንብ አድርጎ እያኖረን ነው። ከማንም ምንም አንቀበልም፣ ባለን አቅም እንሰጣለን፣ ግን አሪፍ ኑሮ እንኖራለን። ከማንም አንቀበልም፣ ከእሱ ግን እንቀበላለን። አዎ ከላይማ፣ አዎ እሱ አያሳፍርም። ለሁለታችሁም የጋራ ጥያቄ እስኪ ሄቨን ቶክቻው፣ የወሩ ትልቁ ወጪያችሁ ምንድን ነው? ካርድ ይመስለኛል፣ የሞባይል ካርድ። ይህ ካርድ እኮ አየሽ፣ ግን አለማግባት አለመውለድ ቶክቻውስ የወሩ ትልቅ ወጪ አይ ቲንክ አሁን መኪና የለኝም፣ ራይድ እጠቀማለሁ፣ ስቱዲዮ ሄዳለሁ። አሁን ኦልሬዲ ወደ ስራ ስለገባ ስለዚህ ረዥም ጊዜ ስቱዲዮ ሄዳለሁ። ሰርቶ ለራይድ ነው የምትለው? አዎ ለራይድ እወጣለሁ። አሉ ብዙ ወጪዎች አሉ፣ ግን ትልቁ ራይድ ነው የምትለው? ትልቁ ራይድ ይመስለኛል። በጣም የተወደደባችሁ ነገር? በጣም የተወደደ ነገር ነው ልመልስ? አይ ቲንክ አንቺ ትመልሻለሽ። ቀጥለው ፍቅር። ዋናው ፍቅር ወይስ ፍቅር ይልቃል? አይደለም ዋናው ፍቅር፣ ዋናው ፍቅር። ኑሮ ተወዷል፣ ብዙ ነገር ተወዷል። እኔ ግን እግዚአብሔርን አመሰግናለሁ፣ በዚህ በተወደደበት ጊዜ እየኖርን ነው። ያኔ ርካሽ ነው በተባለ ጊዜ ግን ቺስታ ትሪፕ ችግር ጎጆ ቀልዘውብኝ ነው የኖርኩት። በፊት አሁን ዘፈን ስትሰራ ትገለባበጥ ነበር፣ ዛሬ ዝግጁ ነህ? መገልበጥ ያኔ ተፋትቻለሁ። ባለፈው የለም መገልበጥ። ኧረ እንደ እየተገለባበጠብን ስንት ነገር ቤት በኩል የለም። አዎ መገለባበጥ። ኧረ አሁን እንዴት እንዴት አድርገህ ትገለበጣለህ? አሁን ሁሉም ነገር ይገለበጣል እኮ አየር ላይ። ስቴጁን ስደበድበው ጫማው ነው ጫማው ነው ጫማው ነው። ቶክቻው ጫማ ስንት ቁጥር ነው? ጫማ 45 ቁጥር ነው ማለት ነው። 45 ቁጥር እግሬ አርባ እድሜን ነው የምታደርገው ማለት ነው። እግሬ 42 እና 43 ነው። ግን ረዥም ጫማ ወዳለሁ፣ ትልቅ ጫማ ወዳለሁ። እግሬ ውስጥ አይዋልንም አይዋኝም። ምንም ተስማም ትላል። ለረዥም አመት ትንሽም እያለው ትልቅ ቁጥር ነው ማለት ነው። ስለዚህ አሁን ጫማ ውስጥ አንዴ ትራመዳለ ማለት ነው። ውስጥ ራመዳለ፣ ጫማ ውስጥ አንድ ተራምደ ነው ከዛ የምትራመደው። አዎ ይሄ 45 ቁጥር ነው ማድረገው። ረጅም ጫማ ወዳለሁ፣ እንደዚህ ከልብስ ወጥቶ በጣም ብዙ ቢተርፍ ጫማ ወዳለሁ። አንድ የሆነ ጫማ ጥፊ ሰንዝረ ጫማ ወልቋል፣ አሁን አስታወስኩ። ለዚህ ነው። አዎ ይወልቃል፣ ይወልቃል። በደት በደም አንድ ጫማ የናቀብሉኝ ምናምን ችግር አለ። አዎ አዎ። ይሄ እንደ ስሜት ነው፣ በቃ ፍላጎት ነው። የስ ደስ ነው። የራስህ ስታይል። ምንጊዜም ጫማ ስገዛ ሁለት ቁጥር ወደፊት ነው ያንተ? ሁለት ቁጥር ሶስት ቁጥር ወደፊት የተገኘው የተገኙ በልኬ ማድረግ ብዙም አልወድ። እንደውም አንድ ሌላ ዘፋኝ ስሙን አንጠራም፣ በጣም ታዋቂ ነው። እንደዚህ እንዳንተ ትልቅ ጫማ ያደርጋል፣ ግን እግሩ ሞላ እንዲል ሲሊፐር ይቆርጥና ይከትበታል። እና ያንተ አሁን ሲሊፐር አለው? ሲሊፐር እንኳን የለውም፣ ግን ሶል እዚህ ሁለት ሶል ምናምን ታደርግበታል። ሲሊፐር አላደርግም። ስለዚህ ከፍ የምትልብኝ ብዙ ጊዜ አንድም በጫማ ነው። ኧረ እንዴት ናችሁ? ዝግጁ ናችሁ ለጥንቅር ይበል? ማን ያዘዋል? እጅግ በጉጉት የሚጠበቅ ፊልም ነው። ሄቨን መቼ ነው የሚታየው?
እንግዲህ ፊልማችን ሐምሌ 9 10 11 እና በሳምንቱ 16 17 18 በተመረጡ ሲኒማ ቤቶች ይመረቃል። እንደምትወዱት እርግጠኞች ነን። ተጋበዙልን ብያለሁ። አዎ፣ ጥንቅር ይበል ደግሞ ዩቲዩብ ላይ ያለላችሁ አዲስ አነጋጋሪ ዘፈን ነው። ተመልከቱት። አዎ፣ ያስተያየቱ እንደዚህ አይነት ነገር ብዙም ያይቱልድ የለም። ይ ፓም ፓም ፑም ፑም ፒም ፒም ዳሌ ምናምን ነው። አሁን ዳሌ አይደለም። አደገኛ ማጀራታችንን የምንቀለጥበት ጊዜ ሲዝን ውስጥ ነው ያለነው እና ተጠንቅቀን መውጣት ያለብን አዎ መጸለይ ያለብን መረጋጋት ያለብን መዋደድ አለብን መዋደድ አለብን we have to love each other ስለዚህ በፍቅር ሁሉ ነገር ማለፍ ይችላል አዎ ሂምበርባዶም አለ ከዚህ ፊት ይወጣ ምርጥ ፊዚዮቴራፒ የሆነ ሙዚቃ አለ እሱ ነው የሚመለከቱት ፊዚዮቴራፒ Yeah man. አሁን ደሞ ማሳጅ ነው ማለት ነው። ለምሳሌ ይሄን ማሳጅ ማያረጋል ማለት ነው። እሱን እኮ ነው ማለት አለ ስለ የሚያክ ሙዚቃ ነው። አሁን ድሮ አንተ ራስህ ቀለል ያሉ ሐሳቦችን ነበር ምዘፍ ነው። በሰልክ ማለት ነው ወይስ ጊዜው ነው? አዎ ጊዜው ነው። አላፊነት ነው። ድንገት አሁን መብሰሌ አላፊነት መዳ አው መንገሽ ላይ በፊት ዘመን ጥሩ እንደሆነ መታቀው በሰው ስም ነው። ለምሳሌ መልካሙ ተበጀ መልካምነት በስቶ ነበር። አሁን የሰው ስም ራሱ አሁን ጠፍቷል እንጂ አስማማው የለም እኮ አሁን የሚያስማማ የለም። እንደተዘራ የለም ተዘራ ራሱ ፍቅር ተዘራ እና ራሱ ይሄ መመለስ አለበት ነው። የፍቅሩ ስሜት መምጣት አለበት ነው። መመለስ አለበት። እንግዶቼ ስለሆናችሁ ከልብ ነው ማመስገነው ልታችሁ ነው። አንድ ምን ላመስግን? ማንን? ሙዚቃውን የሰሩ ሰዎች። እሺ ይችላል። አዎ ይሄ ሙዚቃ የሰሩ አቀናባሪ ሚሊሻ ተሲለ ብራኑ ደገፈው እሱ ነው የሰራው። በጣም አድካሜ አድኩሞን የጨረስነው ሙዚቃ ነው። ቪዲዮ ፕሮዳክሽኑን ደግሞ ክሪስ እና ነማራኪ ያ ነው። የበፊት ስራዬ ላይ ደግሞ የተባበሩኝ ያሉ ኢንቨርባዶ ላይ ብዙ ሰዎች እነ አክሊሉ ፍቅረ ስላሴ እነ አርጋው አየለ አቤኔዘር ፋውንዴሽን አዋሳ አዲካ አዋድ። ወደ ስንብት የዜማ ግብዣችን እናልፍ ነው። ተወዳጁ አቀንቃኝ ቶክቻው መድረኩን ይቆጣጠራል። በነገራችን ላይ ግድቡ ሲሞላ የማይወድ ስለ ፍቅር ሲወራ አይኑ ደም የሚለብስ ከድነት ልንወጣ ስንል የሚደብረው ካለ ጥንቅር ይበል ዘፈን ይገባል። ሲኒማ ፒር ፍለፊት ቁጥር 2 4 ኪሎ ሚኒሊክ ትምርት ቤት ፍለፊት ክሎስ ሲቲ የወንዶች አልባሳት ቢዩቲ ባይ ጆሲ። ቨርጂኒያ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ። ቢዩቲ ባይ ጆሲ የሜካፕ እና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል። ያሳምራል፣ ያሱባል። የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል። ልጆቹ ሴቶን ወንድ እኛ ጋር መጥተው በስታይል ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ? ሙሽራም እንፈሽናለን። ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም ቀጠሮ ቢሆን ደግሞ ይመረጣል። ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን። ቢዩቲ ባይ ጆሲ